ሰማሽ? ያ ተጫዋች መሪሽ ቀልድ የማያልቅበት ዘዴ ዘየርኩ ብሎ ኑሮ የሚቀልበት ለራሱ እየበላ ቅቅልና አልጫ እኔና አንቺን አድርገው እንደ እርሶ ማላገጫ ዳቦም በሙዝ ሙሉ አለን በመግለጫ። ምን ይደረግ እስኪ እንሞክረው እንደሱ ብንጠግብ። በይ ዳቦሽ ናንቺ እኔ ሙዝ ላቅርብ። እሺ ተከታታዮች መጥቻለሁ ማለት ነው። በኮሜንት ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረኝ። ቆማሽ ጠብቂ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣበት እና እንዲህ ያለ ነገር ባትናገሩና ሰውን ተሳዳቢ ባታረጉ ጥሩ ነው። እንኳን በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስታወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚሆን፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። ኖ ኖ ኖ፣ የእርሶ ስም ማን ነው? የእኔ ስም በበላቸው ነው። በበላቸው ወንድሜ ነው። አዛለች አዛለች ማለት የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ሳ ተረጋጉ ተረጋጉ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አለ። አዎ። ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሱ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሳትቻ ነበር እኮ እሷ ግን ልቀጥል። አዎ አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆነ ዘይ ለምን ሊፍት አትጠቀም? ምን አገባ እኔ ለአንተ ባለ ልትወቃለ ቁጣ የስለቀቀቀቀሰው ሊፍት ምንድ ነው? እኛ እኮ እራታችሁንም ቁጭ ያደረግናችሁ የአይምሮ በሽተኛ ስለሆናችሁ ነው። እሺ፣ ሰላም ነው? እሺ፣ ሰላም ነው። እንኳን ደህና መጣ ወደ ቡቲካችን። ምን ላሳይ? እስቲ ልብስ አሳይ። አለ አለ፣ አሪፍ አሪፍ አለ፣ ለአንተ የሚሆን በአንተ ሳይዝ። አሁን ለምሳሌ ይሄን አይተኸዋል? ይሄ ያበደ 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 ሸሚዝ ነው። ያበደ ሸሚዝ ዝም ብለህ ለካው። ይሄ ቆንጆ ይመስላል። ስንት ነው ዋጋው? የመጨረሻው 3500 3500 ውይ ውይ፣ በእናትህ እኔ መከራከር አልፈልግም፣ መከራከር አልፈልግም። የመጨረሻውን ነው የነገርኩህ፣ የምሬ ነው። 3500 ቆንጆ ዋጋ ነው። የፈለክበት ሄደህ ጠይቅ ብትፈልግ። 3500 ማይሆን እኛ 3300 ነው ያስገባነው። 200 ብር ብቻ ነው ያዝነው። 700 ብር ልውሰደው? ኧረ 700 ማያዋጣም። እንካ በቃ የምር ልትመልሰው ነው? አይ በቃ ከተባና ነው ይቀራል። 800 ሰደው በቃ። እሺ 800። እሺ ስማ ሰይጣን፣ በቃ ራሴ ላጠፋው ወስኛለሁ። አቦ ደላሽኝ፣ በጣም ተመቸሽኝ። መሞቴ ካልቀር ደግሞ እየጠጣው እያጨስኩ ፈታ ማለት ነው የምፈልገው። ፈታ በይ ፈታ ፈታ። ሌላው ደግሞ ያስቀየሙኝ ሰዎች ወጋ ወጋ ነው አደርጋችሁ እያሰብኩ ዋው ጭንቅላት፣ ዋው ዋው ጭንቅላት። ከዚህ ሁሉ በኋላ ግን ገነት ነው መግባት የምፈልገው። አንተ ተጫዋች ነህ መሰለኝ። ምን ነው በጣም ነው የተጫወትከው እኮ። ስትገረፍ ታወራዋለህ። በነገራችን ላይ ጂጂ ክያ፣ እኔ አንቺን መናገር ፈልጌ አይደለም፣ ግን ፊትሽ ላይ ያለውን ዱቄት ብናራግፈው ጉለሌንም ኮልፌንም የሚመግብ ሸገር ዳቦ ይወጣል። ለምን ጮክ ቲክቶክ ላይ የሆነ ሰው ኮንቴንቱ ከተወደደለት ራሱኑ ኮፒ አድርጋችሁ የምትሰሩት ማለት ቢያንስ ትንሽ እንኳን ቀየር ለማድረግ አትሞክሩ? አንዷ መታ መቀመጫ የምታሳይኝ ከሆነ አንቺ ደግሞ ቀየር አድርገሽ ውስጥ እግርሽን አሳይ። አንዱ መጥቶ ምግብ እየበላ ካሳየን፣ አንተ ደግሞ ቢሃይንድ ሲንስ ወይም ደግሞ ሽንት ቤት ያለውን ውጣ ውረድ አሳየን። አንዱ ጉሊት ቻሌንጅ ብሎ ሲጀምር፣ አንተ ደግሞ ሸምሱ ሱቅ ቻሌንጅ ብለ እንዴት እንዴት ኮፒ ራሱን ኮፒ ይደረጋል? ዲስ ኢዝ ኮንጃይተር ዲስኦርደር ሲሪየስ። ወላጁ ነኝ ብሎ ሄድኩለት ማለት ነው። ከዛ በኋላ ተማሪ ያስቸግራል፣ ወንበር ሰብሯል አሉኝ፣ ምና ብዙ ነገር አድርገዋል። ብቻ ክላስን አስጎበኛ ወላጅ አክብረውኝ አንድ ይቅርታ ምናምን ብሎ ፈርሞ አስገባ።
ክላሱን ለማየት ላጥ ላጥ ብዬ ሄድኩ ማለት። ከዛ በኋላ ክላሱን እያሾፈኝ እያለ ይሄን እናንተ ክላስ አዎ ገባ ውስጥ ከላይ ተጽፏል ፀሐይ መማር ትወዳለች እኛ ግን በቃል የሚል አንዳንድ ምንድነች እቺ ነገር ጥቅሳችሁ ልጅ አልኩት አዎ ጥቅሴ ነው ማለት ልበለው እንዴ በእናታችሁ። ከዛ በኋላ ቀጠልንና ላጥ ላጥ እያለን ስንሄድ ደግሞ በሩ ላይ የሆነ ነገር ተጽፏል። እንዴ ይሄ ምንድነው የሚለው ብሎ ጠጋ ብዬ ሳነብ ትምህርት ቤቱ ተሸጦ ድርሻችን ይሰጠን ለምን ብዬ ስጠይቀው ያው በቃና ምናምን አላለ ትምህርቱ ደዱ ተማሩ እስቲ ዝም ብሎ ደብተር ይዞ መሄድ አይደለም እኮ የኔ ጌታ ተማሩ እሺ አለ ምን እያደረገች ነው አ ቡና እየጠጣች የታርግሽ እኔ እንግዲህ ናሴ 23 ሆናን ብሬን አታመጣው ወደት ወር ሆኗል ደፋ በይ 400 ብር ሰጥቼሻል አ ቶሎኝ ጁንታ ሰላም ያለችኝ ናሴ 23 ታዲስ አበባ ሽንታስ መርቂ ሀ እና ምን ታበጃለሽ ደፋ አርግሽ ባቄና ምን አይደንግለሽ ኖርማል አውራ እኔ ምንሽ እኔ የመጣው እንደሆነ ሁሉንም ማገላጦ ያለቀ ይለቅ አረ ደፋ አርግሽ እና በቃ ክብደት ማንሳት ጀመርኩ ወይኔ ቀጫጫ ነበርኩ እኮ በፊት በእናት ማስተውሽ ልጅ ያለው በቃ ህይወቴን እንደበሶ እንደበሶ ነው የበጠበጡ ታቂያለሽ ከዛ በቃ እስቲ ከታች ወደ ላይ እንዴት መመለስ ይችላል አሪፍ አሪፍ እና እንዴት ነው ደስ ይላል ክብደት ማንሳት ኡ በቃ በህይወቴ ትልቅ ለውጥ አመጣው ነው መሰለኝ እውነት በጣም በቃ ነው ፎከስ ያደረኩት በቃ ፎከስ ነው ያደረኩት ሲሪየስ እንዴ እና ታዲያ ለምንድን ነው በእጅ የምታወራው ለምን እንደዚህ እያልክ የምታወራው ታውቃለህ እድል አንቺ ድሮም እኮ በጣም ነበር የምትቀልጂው እውነት በጣም ነበር የምታስቂኝ አረኔ ያልቀለድኩም እንዴ የምሬ እድል ሲሪየስ ስለፈጠረሽ አምባክ ዝም በይ እንደዚህ የቀደደኝ ነው ልጅ ሆነ ልጅ ያቆለፉት እውነት እሺ አባይ ማዶ ያለው ለኔና ናገበኔ የላይኛው ሰፈር ምን ነው መብራት ጠፋ የላይኛው ሰፈር ምን ነው መብራት ጠፋ የታችኛው ሰፈር ውሃ መጣ የታችኛው ሰፈር ውሃ መጣ አባይ ማዶ ያለው ለኔና ናገበኔ ወዙዞ ፍቅርሽ ገደል ገባ ሽንቴ መጣ ባለው እንጂ ሽንቴ መጣ አባይ ማጆ ያ ተቀበል እሺ ያንቺስ ፍቅር ነገር ሆነ ተቀበል ምን ነው ይሄ ጠላ ጠጅ ጠጅ አለኝ ምን ነው ይሄ ጠላ ጠጅ ጠጅ አለኝ ሲያምረኝ ካሉት ቅጭጭ ነው ቀጫጫ ነው በቃ እንትን ነው የሚመስለው ድሮም የውጪ ልጅ ነው የሚመስለው ላይክ ጥቁር አሜሪካዊ ነው የሚመስለው ቆንጆዬ ነበር እና ለኔ ደስ ይለኛል አይ ላይክ ሂም እና የሆነ ክራሽም ነበር ላይክ ደስ ይዝም ብለካላል የሆነ ክራሽ ነገር ነበር ዘንድሮም እንደዚህ አይነት ሰዎች አሉ ፓርት 3 በሚገርም ሁኔታ ማለት ነው ዘንድሮ ይሄ ጠበለጂን ሳርገው እስከ ጉልበታቸው አጥፈውት በነጭ ካልሲ ያደረቀው እና የሚዞሩ ወንዶች አሉ በስራት believe it or not ዘንድሮም ይሄ እቺ ዝነኛ አርቲስት ተራቹ ምናምን ጉድ የሚያስብል ነገር እናም ነገር ይያሉ የቴሌግራም ቻናል ፕሮሞት የሚያደር ሲጀመር ቴሌግራም ቻናል ያላችሁ ሰዎች ራሱ አሉ። በሚገርም ሁኔታ ተናገረን አልሰማን ብላችኋል። ዘንድሮም ይሄ ስክሪን ሴቨራቸው ሎክ ስክሪናቸው የራሳቸው ፎቶ የሆኑ ሰዎች አሉ። ዘንድሮም ማለት ነው ለየት ያለ ቲክቶክ ሳይው እኔ እኮ ኮሜንት ለማንበብ ሲገባ ሮጪ ድብል ሊሰበር ነበር ምናምን እንደኔ ኮሜንት ለማንበብ ይገባ ምናምን የሚሉ ዘንድሮም አሉ። እዚህ ቪዲዮ ላይ ምን እና ለሁላችሁም እንደዚህ ለምታደርጉ ሰዎች በጣም ሲምፕል ጥያቄ ነው ምናችሁን ነው የሚያማችሁ ወይኔ ጉዴ በእናትሽ የዛሬን ፈተና በርግጠኝነት ወቀናል በርግጠኝነት ኢፍ ነው እናመጣው ወይኔ ጉዳችን ፈላ 35 ሊሞላል ግን ስንት አመት ነው ይቀርል 1 2 3 4 ይሄን ነበር ይፈራው ምንም ነገር ሳይመረ 30 አመት ደረሰ ፍርፍር በጣም ነው ያማረ በጣም ተተወደድን ብላ በእናትሽ በጣም ነው ይራበኝ what's your favorite curse word probably fuck we
ስሚዝ ግን ለምን ይመስልሻል ክሪስ ሮክን እንደዛ በጥፊ ያጠጋው? 456 ሲደምር 537 ግን ስንት ይሆን ይመስልሻል? እስኪ አሁኑ ንገሪኝ። ቆንጆዎች በደንብ ስሙኝ። ቀምቦ በጣም ሼፒ ሆናችሁ በጣም ቆንጆዎች እንደው ቺምስማም ሰውነሽ መልአክ የምትባይ በደንብ ስሚኝ በደንብ ስሚኝ። ካገባሽ በኋላ የሚሆነውን ነገር ልንገርሽ፣ ላይፍሽ ላይ የሚካሄደውን ነገር። ስታገቢ ከባለሽ ጋር ትተኛለሽ። ከዛ ከባለሽ ጋር ስትተኙ ሴክሹዋል ኢንተርኮርስ ስታረጉ ትጸንሻለሽ። ስትጸንሺ ያቅለሸልሽሻል። ላስታውስሽ እኮ ነው። ያቅለሸልሽሻል፣ ሎሚ ያምርሻል፣ ኮምጣጤ ነገር ያምርሻል፣ ሆድሽ ያብጣል። እሺ እሺ በይኝ። ሆድሽ ያብጣል፣ አፍንጫሽ ይሰፋል፣ እግርሽ ያብጣል። ስምንተኛ ወር ላይ ጽንሱ ይገለበጣል፣ እግርሽን ይከፍተዋል፣ አካሄድሽ ይሻፈፋል፣ እንደ ልብ መሆን አትችይም። በቃ ሌላ ሰውዬ ትመስያለሽ። ሴትዮ አይደለም ይህን ማወቅ አለብኝ። በጣም ብዙ ሰው ይሄን አያውቅም። አርግዛል እግዚአብሔር ይል እንደዚህ አበላሽተኝ ምናምን። ይሄ ያለ ዝግጅት የገባች ቀረፎ ናት። እንደዚህ ብታደርገው ነገር እኮ ነው። በጣም ብዙ ሴቶች በቃ የሞቱብኛል። ነገር ያለው አይደለ? በጣም ይሄ በቅርቡ ራሱ አራት ቺኮች አናግሬ ማለት ነው። አራቱ ፈረንጅ ናቸው። እኔ እኮ እንዴት ነው የምጠርሳቸው? እሺ አንዷ የት ወስዳለሁ ብትለኝ ጥሩ? ዩክሬን። የት? ዩክሬን። ተለያየን አባ። ዩክሬን ወስዳለሁ አለችኝ አባቴ። ተለያየን ዳግ። ቲቪያችሁ ከተበላሸ ወር ሞልቷል አይደል? አዎ ተበላሽቷል። ምን ነው ችግር አለው? ይሰራላ። ዩክሬን ይኬዳል። አጣም ይገዛል። አጣም ወንድሜ። ምንድን ነው ለምን ይለየኛል ብለህ ለምታለቅሰው? ለምንድን ነው የምታለቅሰው? ከተመለስክ ሰው ደብድቤ ሂጅ ወንድሞችን ታሰረው ሲፈቱ ነበረ። ስድስት ሰው አንዴ ደብድቤ ስድስቶቹ ሙያ ያለኛ ሙያ ያለኝ ሙያ አስተምረኛ። አልችለውም። አንተ አትችለው። አንተ የምችለው እንዴት አልችለው? ወንድሞች ታሰሩ። አዎ ታስረው ተፈተው ምን ብለው እንደዚህ አድርገው ራሳቸው ናቸው የገጠሙት። ተወራርደው ነው የገጠሙት። እና ከሆነ በኋላ ከገጠሙት ይቻሉት ተብለው እናት አባታቸው ያው እኔም ልታሰር ነበር። ቦምቡ ላፈንድቼ ሰው ሁላ ፈጅቼ ነበረ። ቦምብ? አዎ። መስማም ወልድ መሳሪያም አለ ማለት ነው? አራ መሳሪያ አይደለም። ድሮ እዛ ተማሪ ሳለሁ መሳሪያ አይደለም ወንድም አለ። መሳሪያ ሊኖር ይችላል። ምንድነው ተዘጋጅቻለሁ። እሺ ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ። ሐሳብ። በምላሳችን ቀምሰን የማንለየው ነገር ምንድነው? አጥር። ሰውን ሰው ያደረገው ምንድነው? ሌላ ሰው። ዳቦ ስንጋግር የማይገባ ነገር ጥቀስ። ጋጋሪው። እንዴ ዶክተር አብይ በጣም እንወዳለን። ዶክተር ፎቶ አንዳንስ አነሳ። አይ ግን እናነሳ ነው። አያምሩም? በጣም ነው የሚያምሩ። አግብተሃል? አይ ገና አላገባሁም። በቃ ስታገባ ትራይ። ዳግዬ ወይ ግን እኔን ስታይኝ ማለት ከርቀት ስታይኝና አሁን ከቀረብከኝ በኋላ ስታይኝ ምን አይነት ሰው ሆኜ ታየሁት? ከርቀት ሳይሽ ይሁን ቀዥቃዣ እማታርፊ የምትንቀዠቀዥ ቀበጥ ሴት ነበር። ምን ኦ ሻውንስ ስቀርብሽ አረጋገጥኩ። ምኑን? እንደዛ መሆን ምነው? በላ ዛሬ ይቀወጣል። ቀውጢ ነው የምናደርገው። ቅዳሜ ነው፣ ቺኮች አሉ፣ ቺኮች ይበላሉ። ና አንተ እኮ ቺክ አበላ። ኧረ እበላለሁ እንዴ! ሁሌ አንዴ የምበላው። አንድም ቀን እኮ ቺክ በልተህ አታውቅም እንዴ? ዛሬ ግን እበላለሁ። ኧረ ጀለሲ ቅንዝራ ናት። ትችል ይወጣል። ከማን ጋር ነው የምታወራው እንዴ? እንዴ አቡጫ አቡጀር አቶ አቡጀር፣ ኦኬ ናት ሊኔ ወጣው። ወደ መድረክ ስወጣ የሆነች ሊም አብራኝ ትወጣለች። የሆነች አለች አውቃታለሁ። እሷ ከመጣች ለምን ሰማይና ምድር አይገለባበጥም? ማንንም አልፈራም። መድረክ ላይ እኔ ለኛ አልፈራም። መድረኩን እንዲህ ባናቱ ተክለዋለሁ፣ አውቀዋለሁ።
ይሄ ነገር ይወደዋለሁ። አዎ በጋርድ ወጥቻለሁ። እኔ ስንቴ ነው በጋርድ ወጣሁት? ምክንያቱም ህዝቡ ያ ማለት ህዝቡ ከሚሰጠኝ ፍቅር የህዝቡ የሚሰጠኝ ፍቅር ደግሞ ስኬት ላይ ነኝ አይደለሁም የሚለውን እንዳያደርገኛል። ቱ ቢ ኦነስት ግን እኔ ላይ ብትጠየቅ ፊት ለፊት ህዝብም የሚያውቀው ግልጽ ነኝ የምፈልገውን አይነት ስኬት ላይ ባልሆንም ግን ስኬቱ አለ። ግን የሆነ ይቀርቻለች። ያቺ ቀርቻው መውላት ፈልጋለሁ እየሰራው ነው። ያቺ ቀርቻለች እሷን እየሰራው ነው። በጣም ትልቁ ስኬት ማለት ነው። ከዛ ውጪ ይችላልው ድብና ሃይ ሀገር መቻወቀልኝ በፍቅሯ መጎዳት የሚለው ሙዚቃ ብዙዎቻችሁ እየላካችሁልኝ ነበርና እኔ እኮ ግን ተጽናንቻለሁ። ከፋጡማ እኮ ሲጀመር ያያዘኝ ፍቅር ኮርናሳ ፍቅር ነበር። ኮርናሳ ሰውንች ሲጀመር ፋጡማ እኔ ምን ሶስቴ ከፎቅ ስለወደኩላት ምን ከፎቅ ወድቄ ዶክተሮቹ እንደዚህ በስትሬቸር ሲያነሱኝ እኮ ነርስ እየጀነጀንኩ ነው የሄድኩት። እንደዚህ ግሬን ሰቅዬ ሰባራ ግሬን ነርስ እየጀነጀንኩ ነበር። ማንም መመስከር ይችላል። ጽዳቷም የሆስፒታል ጽዳት ነርሷን መመስከር ትችላለች። ፋጡማ ሲጀመር ይህን ነገር እንድሰም ይፈልጋል። አይ ሙቭ ዶን። እኔ የምልሽ ዳጊ። አቤት። የሆነ ነገር እነግርሻለሁ ብዬ። ምንድነው? ስለዛሬ እየፈለኩሽ ነበር በጣም ማለት ነው። ምንድነው? ንገርኝ አባ። ምን እሺ ነው ባለቤትም አለ ፋንታ ምናምን አቀይርም እንዴ? አ? ፋንቷን አቀይርም ወይ? የሆነ ፒንክ ፋንታ አለ ሁሌ እሱን ነው የምገረገደው። ምን እሺ ነው ግን? አንተም እንዴት ነው እንደማትቀይር ያወቀው? ዲያራ የሆነ ደግሞ አረንጓዴ ፓንት አላት እሱን ብታረጉ ነው የሚሻለው። ፒንኩ በጣም በዛ። ኧረ እባክህ የምር ፒንክ አረንጓዴ አላት? አራው ፒንኩ ተቀይሮ አይደል? አዎ ሰማያዊ አላት። እሱ ደግሞ ተቀዷል። እሱ ይቅርብ። ሰማያዊ ተቀዷል። አራው ስማ ቺ ሰማያዊ ተቀዷል። አራው ተቀዷል። የጋብቻ ሰርተፍኬት አለ የኔ እሱ። ለምን ባንተ አይቀየርም እንዴ? ምርጥ እያሰብ እኮ ነው። አሪፍ ነው እያሰብ እኔ የምልህ እስካሁን ነዋሪ ሰው ነህ አይደለ? እኔ ደግሞ ወደ ሟችነት ልቀይራ ደስ ይለኛል። ደስ ይላል አይደል?